دروحاتم توتي تنقلوي تتالي ومبر لايك موش بلو مجانيتي قلن عطنقي عطنقا እኔ ምን አገባ እንዲህም ስላልኩኝ እንዳትቀየም ግን ቆንጆ ነው ይህ አንቂ አንድ በቶች አይደለም የዋዛ ጃኞቹ በሙሉ ነገር ዋዛዛ እሺ ስምን ቁጥር ወደፊት ماشي ጨረስክ ግባ በቃ ماشي 12 ምን አባክ ነው የሚያስገለፍት አንተ አልቸኝ ያስኩኝ ነው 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 አለክስ አለ በኋላ ደግሞ ውጤቱን ስታይ እሺ 15 አልቼ እሳቱ በልስቲ አብሊ ባክላ ወይ ለመሆኑ ምን ማለት ነው ፍላይ ማለት ነው ብቻ ለብራ ማለት ነው እና ወዴት ነው ንበራሉ ይያልከኝ ያለው ወደ አሜሪካ ደ ማንተ አጥቶ ተው ተው አለክስ ስንታዲንሽ ይገባ ሰዎች ሲጣሉ ለምን እንደሆነ አንበሳ ጋር ሄዱት አንበሳ ሲጀመር አፋሉን አለው ግን አያወራ ፈረሶች ለባላቸው ጊዜ ኩሪፍቱ ወተር ፓርክ ከማጋ ነው ሄዱት አንቲያ ሸቱ ምን ሆነ ነው እንዴ እንዴት አይጮቱ አይጮቱም እኮ ወተር ፓርክ እንደዚህ የሚሽከረከረው ለሆኑ ፈረሶች አይሸራተቱ ኧረ አይሸራተቱም ታ ለማንኛውም ዛሬ አንወጣ ክላስ ውስጥ ነው የምንማረው ስለ እግር ኳስ ሜዳ ስፋትና ርዝመት የሚለው ነው የምናየው ደብተራችሁ ወጣውታሩ ምን አገባኝ እኔ ወረቀት ገንጥሉና ወረቀት ልጻፍ ይስምብረለር የ60 ብር አርግል አረ ብራዘር አትላጭ ምን ሆነሽ አረ የተላጥኩ አይደለም ከመረን የ60 ብር አርግል አንተ አይደብረም እንዴ 60 ኪሎ ሜትር ተሰልፈ የ60 ብር ነዳጅ ጠይቀኛል እሱን እንኳን ወነትሽ ነው ጀለስ እንዴ እኔ እኮ ደብረ ዘይት ተሰልፈ እኮ ነው እዚህ አዲስ አበባ ይደረስ ምን እዚህ ደብረ ዘይት አይደለ አረ ትንሽ ማስተጓጎል አለብን ማለት ነው እንደምንምማ አዳማ ገብተን ተድራሽነታችን ይሰፋል ታያል አሁን እሱን ተውና ቀዳልኛ ያለችኝ እኮ 60 ብር ብቻ ስለሆነ ነው አረ ተው በእናትህ አንተ አይደብረም እንዴ ለዚህ መኪናው ነው የዘመኑ ነዳጅ ራሱ ፌር ነው አረ ይደብራል በእናትህ ዝም ብላ እኮ አዲስ ምናና አታጠጣት ተፈልክ ፕሪዴተር አጠጣታለሁ ስማ በሳይክል ማለት በመኪና የሰው ስቀል ደስ አይልም ሳይክል ያልገው ግን አምልጦ አይደለም እርግጠኛ ነኝ ሳይክሌ ምናን ብለ ደግሞ ከፍ ከፍ ምናን አታርጋት ይደብራል እንደውን ወንድማ ይመከርልም ካል አይደለ እንደምንም ዝም ብለ ማለት ነው ችግኝ ምና አፈር ሞልተ ምናን ችግኝ ተከልባት ማለት ነው የዘመኑ ነገር አይታወቅም ባለ 3 መኝታ ምናን ይደርስሽ ሆነ አሃ መቀለድሽ ነው ማለት ነው ይወል ገና ልጄን የልጄን ምናን በዚህ መኪና ነው ሽንት ነው ቀድሚያትም እርግጠኛ ነኝ መጀመሪያ ይሄን መኪና ሲገዟት ማለት ነው እርግጠኛ እንደዛ ብለው ነው እንጂ ማለት ነው በዚህ ዘመን ይሄ መኪና የሚመጣበት መንገድ ምንም አይነት መንገድ የለም ማለት ነው ሄሎ ሄሎ ይኸውልህ ደንበጫ ነኝ ደንበኛችሁ አወከኝ አይደል ይኸውልህ እናንተ ማዲያ ሰልፍ ተሰልፈ እጄ አዳማ ነው ያሉት እሺ እንዳልቅብኝ ነዳጅ አደራ ኧረ አትላጪ እንዴ ከብረ ነው አዎ አደራ ነዳጅ እንዳልቅብኝ እሺ አደራን በእናትህ ይመችሽ ደንቤ በቃ ኧረ ችግር የለውም ይመችሽ በቃ ብራዘር ያራዳ ልጅ ደለሶች እንኳን ደስ አላችሁ ማለት ነው አዳማ ገብተናል ጠንክረን እናስተጓጉላለን ገና ሬዶ አንገባለን ማለት ነው ኧረ አንተ ይስ ከሆነ አለ እንዴ አፍሪካ ሀገራቶች ውስጥ አንድ ከተማ መጎብኘት ብትችሉ ምን ሀገርን ትጎበኛላችሁ እንትን የሳውዝ አፍሪካ هوسانا يلا يا زولي هناك نجدي الهوى الليله بالليل نمشي شارع النيل انا وانت سوا قهوه بمزاج الليله انت السكر اي اكم لوك ات ذس جم لجم جم لجم هيك ماما ምን? ይቀርበው ነገር ብዙ ጊዜ መንፈስን ለአባና ለእማ
ምን ማረክ ትፈልጊያለሽ አንቺ? ለጥዬ ቢባክ አኔ ቤት መግዛት የሚለውን ሐሳብ አልቀበልም። ቆንጆ ነው ግን ለጥዬ ቤት የፈለግሽው ለምንድን ነው? ትንሽ የቤት ቢሆንስ? በቃ አንድ ሳሎን አንድ ሳሎን አንድ መኝታ አንድ ኩሽና አንድ ሽንት ቤት አይበቃም? አኔ ለጥዬ ቤት ስል ለጥዬ ኮንዶሚኒየም ለምን እንዳልኩልኛ አለ ያጠጨገሩትንም ሰብስቤ ለማስቀመጥ። ሄሎ ቢሊቲ፣ በጎቹን ለምን እስካሁን ሳታስገባ? በጎቹ ጠፍተዋል። ምን? ሶስቱም? አዎ ሶስቱም። እንዴት ነው ሶስቱም የሚጠፉት? አንዱ ፈጥቶ ሮጠብኝ፣ ከዛ እኔ ሁለቱን ትቼ አንዱን ለማምጣት ሲሄድ ሁለቱም ጠፍተዋል። ከዛ ዞር ስል ሁለቱም የሉም፣ በዛውም ሶስቱም ጠፉ። በቃ ጠፉ እንዴ! ለነገሩ የኔ ነው ጥፋቱ። አራት በግ አንድ ላይ ጥዬ መሄድ አንተ ማትረባ። አራት በግ ሄሎ ጤና ይስጥልኝ። አብሮ ይስጥልን ማለበል። ትላንትና ሰርጀሪ ሰርቼ ነበር፣ ከሆስፒታል ነው የምንደውለው። አሀ አንተነ እንዴ? እሺ ለምን ነበር የደወላችሁት? ትላንትና ሆድን ቀደን ስንሰፋው ውስጡ መቀስ ረስተናልና ነገናና እናወጣልሃለን። እንዴ ለምን ነገ? ዛሬ መጥቼ አውጡልኝ እንጂ። አይ ችግር የለውም፣ ዛሬ የምሰራበት መቀስ ስላለኝ ለነገ ነው የምፈልገው። ነገ አወጣልሃለሁ። ጉድ አፍተርኑን ክላስ። ወይኔ ጉዴ ፈላ። ለካ የቤት ስራ ተሰጥቶም ነበር። ወይኔ ምን አለበት ቲቸር ባያስታውሱት። እባክህ አምላኬ ይርዳኝ፣ አምላኬ እባክህ ይርዳኝ። ቸር ቀን አይጻፉም። እሺ ረስተውታል ማለት ነው ቲቸር። እሺ ቶሎ ንገሩኝ፣ ባለፈው እንዳቋረጥን የቱ ጋር እንዳቆም ንገሩኝና ቶሎ ብለን እንጨርሰውና ወደ ሌላኛው ቻፕተር እንገባለን። ቲቸር አዎ የቤት ስራ ስትቻችሁ ነበረ። ወጣ ወጣ አድርጉት እስኪ፣ አርማለሁ። እንደውም እሱን ያልሰራችሁ ወደፊት ወጣ በለው። እሺ ተማሪዎች፣ እየዞርኩ ያለው የቤት ስራችሁን ወጣ ወጣ አድርጉ። የቤት ስራ አልሰራም። ማን ነው? አይ አንተ ልጅ ተው። እሺ አትፈትሽ ቦርሳ ውስጥ፣ ምንም የለም። እኛን አትሸውደንም። እሺ ተው። ለምንድን ነው ያሰራው ንገረኝ እስኪ። ሰርቼ ነበር ግን ደብተሬን ረስቼው መጣ። ምሳቅ አልረስታል ወይ? እሺ ቁርስስ ዛሬ በላከው ረስታል? አንተ ሆዳ መብራት ጠፍቶ ነበር እኛ ሰፈር። ውሸታ ቸቸ ውሸቱ ነው። መብራት እኛ ሰፈር ነበረ። ደግሞ የነሱ ልክ ከኛ ቤት አጠገብ ነው። ለምን ትዋሻለህ? እኔ አንተ መግረፍ ሰልችቶኛል። በዛ ላይ መግረፊያ የሚያልያዝኩም እኔ ምን እንደማደርግ አላውቅም። መግረፊያ ከሌለ እኔ ከሌላ ክፍል እየሄጄ ልምጣ። ትቻል እሱም የተቀደሰ ሀሳብ ነው። አንጃ አንጆ ፕሮፍራራ ዮ ሄሎ ሄሎ ጋሺ የባላ ኪምኖት አረ ሚስቴ እኮ ቅዠት አስቸግሯት እኮ ነው። አላቅም በቃ ለሊት ዥንጅብል ትላለች። በቃ ስነግድ ነው የምታሉ። አንዴ ደግሞ ዘራ መድኃኒት
አይት ጉድሽ ፈላ በቃ በረሮስ ከነነፍሱ አድርቆ ምናምን ትላለች በቃ ነጋዴ ናት በቃ እንዴ ወይ አታተርፍ ወይ ምናት እስቲ ፋዘሪ ለዚህ ምን መድኃኒት አረረ ብርዱ አየዬ አምሴ እንዴ አጀረው ናጓስኪ አረ እዚህ እኮ ማን ነው ያር በተበታል ምንድነው አረ ምንም ኦግባ እንደው ይሄስ ነው ራደብ አረኩ ባሻ አንተ ያለህ የሚያጫውተኝ ስትፋ ይሁና እንደው ይገርማል በጣላን ወራ ጊዜ 15 ጣላን ያዩ ይሆናሉ እንደዚህ ተሸክሜ ቤት እየመጥቼ የፊጥኛ ስሪ በርበሬ አጠንኳቸው እንደው በርበሬ ሳጥናቸው ክፉ ነገር እንዳይወጣቸው ብዬ እኔ ታቀኛለ ሩሩ ነኝ ለሰው ደግ ነኝ 15ቱንም ምላሳቸውን ይቆረጡት ከመሽቱ 3 ሰዓት ላይ እንደው ሸለብስ ያረገኝ ምላሳቸው ተሰንቷቸው ነው መሰለኝ ሲጮሁ እንደው ተነሳውና 15ቱንም 3 ኩርኩ ለ3 ቀን የተኙት ዛ በ3ኛው ቀን ነቁን ያለው ነገር ላጣራ ወጣው አጣርቼ ስመጣ 14 አንዱ ፈቶ አምልጧል እላይ ተራራ ላይ ናይዩት አንተ የሮጥኩት ሩጫ እንደው ከፊል ለፊት ቀድሜው ከፊል ለፊት ነው እንዳያስኩት እኔ ታቀኛለ የዋኒ ሰው ላይ አልጨክንም ሁለቱ ንግሩን ይቆረጥኩት ያው ሰንዝሮም ነበር አንድ እጁን ሸርከት ሰው ሞቶ እንኳን አርፍም እንዴ ምንድነው መትቆፍሩት አብይ ነው ችግኝ ተከሉ ብሎ ነው ችግኙን የሙዛርጉት እዚያውን ይተከላል እኔ ሞትኩለት ማን ስልክሽ ተሰብሮ ነው እንዴ አይ ቫዝሊን ስላልቀበውት ተሰነጣጥቁ ነው